ጤና ይስጥልኝ ተከብራችሁ ተመልካቾቻችን፣ በመላው ዓለም የምትገኙ የኢትዮ ታይምስ ሚዲያ ተከታታዮች፣ እንደወትሮ ሁሉ ዛሬም ከአንድ እንግዳ ጋር ቆይታ እናደርጋለን። የዛሬው እንግዳይ በተለይ ከቅርብ ጊዜያት ወዲህ በማህበራዊ ድረገጾች ብዙ መነጋገሪያ የነበረ ወጣት ነው። ኦብሳ አብዲሳ ጋር ቆይታ አደርጋለሁ። ኦብሳ እንደምን አለ? ደህና እግዚአብሔር ይመስገን። ያው በተለይ የባለደራ ምክር ቤት ብሎ ራሱ የሚጠራው ቡድን መግለጫ ሲሰጥ አቋርጣል ከተባለ በኋላ በርካታ ማህበራዊ ድረገጾች ላይ እየተመለከትኩ ነበር እና እሱን እናነሳዋለን። ከዛ በፊት ግን እንደ መንደርደሪያ የሚሆነ ይህን ባለአደራ ምክር ቤት ለመቃወም መሰረቱ ምንድን ነው? ወይም ደግሞ እኛ አይመስልም ለማለት መሰረቱ ምንድን ነው? ጥያቄ ለመጠየቅ ነው እንጂ ያንን ለመቃወም አይደለም። ጥያቄያችን መልስ ቢያገኝ ኖሮ ከመቃወሙ ጥርጣሬያችንን ወደ ጎንን ተውና አምነን የምንቀበል አሊያም ደግሞ የምናወግዘው ይሆን ነበረ። ግን ጥያቄያችንን ለማቅረብ በሰብንበት ጊዜ በቂ የተመቻቸ ሁኔታ ስላልነበረ እና ደግሞ ወደ ሁከት ስላመራ ሳንጠይቅ ቀርተናል። ግን ከመሰረቱ አሁን ምንድን ነው ቅሬታችሁ የምትለን ከሆነ በባለአደራ ምክር ቤቱ ላይ ህጋዊ ቅና የለውም። ህጋዊ ቅና በማጣቱ ብቻ ሳይሆን ደግሞ ወደ ስራ ከገባበት ወይንም ደግሞ በተለያዩ ጊዜ መግለጫ በሚያወጣበት ጊዜ ጥላቻን ብቻ መሰረት ያደረጉ መግለጫዎች ያወጣ ነበረ። ሰፊውን ህዝብ መብት በሚነካ ስብዕና በሚያንቋሽሽ መልኩ ነው የሚናገረው። ማሳያዎች አሉን እነዚህ ምናልባት ሌሎችን ብሔሮች ያገለለና የእነሱን ስብዕና ማንነት የሚነካ ነገሮችን ተናግሯል። አዎ አለ። ምን? እስኪ ስብዕና የሚነካ ሲባል እንዲህ ኢትዮጵያ ህዝብ እያለ ኦሮሞን የሚያገልበት ሁኔታ ነው የነበረው። በግልጽ ኦሮሞን ተችቷል። እስክንድር የትኛው መድረኩ ላይ ኦሮሞንና የኦሮሞ ባለስልጣናትን ይተቻል። ይሄ በዛኛውን ቀን በሐምሌ 3 በነበረው መግለጫው ላይ ራሱ ፊንፊኔ የኦሮሚያ ልትሆን አትችልም፣ ወይም አዲስ አበባ የኦሮሚያ ልትሆን አትችልም፣ አይደለችምም ምናምን እና በስተመጨረሻ ደግሞ በገዢውን ፓርቲ አስመስሎ ዋጋቸውን እንከፍላቸዋለን ምናምን የሚልበት ሁኔታ ነበር። ልዩ ጥቅሙንም በህገ መንግስቱ ላይ የተደነገገውንም ልዩ ጥቅም አጥብቆ የሚከራከር ነው እና በዋናነት ፊንፊኔን መሰረት አድርጌ ነው የተቋቋምኩት ብሎ ደግሞ እንደገና እንደ ፖለቲካል ፓርቲ በምርጫችን ወይም በድምፃችን ዋጋቸውን እንሰጣቸዋለን እያለ እሱ ዲሞክራሲያዊ ነው። አዎ። እሺ፣ እዚሁ ላይ ምናልባት ያው በህገ መንግስቱ የተሰጠን መብትም ያለመቀበል ነገር በእስክንድር በኩል እያነሳ ነው እና አሁን ያለው የከተማ አስተዳደር ህገ መንግስታዊ ቅና አለው ብለህ ታምናለህ? በነገራችን ላይ ከተመልካቾቻችን ያው የፖለቲካል ሳይንስ ተማሪ ነው። አንዳንድ ሀሳቦችን ከዛም እየተዋሰደ ሊነግረን ይችላል። ከዛ አንጻር የምታስብልኝ ነው አሁን ያለው አስተዳደር ህገ መንግስታዊ እውቅና ያለው ነው? አዎ፣ ቢኖረውም ነው በመንግስት ማህተም እና በመንግስት ጽህፈት ቤት ውስጥ ሆኖ በሰላማዊ ሰልፍ ገብቶ በሰላማዊ ሰልፍ ወጥቶ ከመንግስት አካላትና ፊንፊኔ ከተማ ወክሎ በየመግለጽ ባለበት ቦታ ሁሉ ተወክሎ የሚናገረው። አይ አሁን እነ እስክንድርም በዛ ከሄድክ እኛም ውክልናለን ይላሉ። በመንግስት የመወከሉ ሳይሆን ህጋዊ እውቅና የማግኘቱ ላይ ነው የኔ ሀሳብ። ህጋዊ እውቅና ማግኘቱን ማረጋገጫ አንዱ ማህተም ስላላቸው ማህተሙንም ደግሞ እንዲያው ማህተምማ እኔም ላስቀርጽ ይችላል። የአዲስ አበባ ጊዜያዊ ባለአደራ ነኝ ብዬ እኔም አስቀርጬ ላሳስት ይችላል። ህገ መንግስቱ ላይ የተቀመጠው የአዲስ አበባ ምክር ቤት ተጠሪነቱ ለፓርላማ ነው እንደሚታወቀው። ስለዚህ ተጠሪነቱ ለፓርላማ ነው ይላል። ስልጣኑን ማራዘም ግን ህገ መንግስቱ ላይ ስልጣንን ስለማራዘም የምክር ቤቱን ስልጣን ስለማራዘም ወይም ኢንጂነር ታከለ ኡማ የመጡበትን ስልጣን ስለማራዘም ህገ መንግስቱ ያስቀመጠው ነገር የለውም። ከህገ መንግስቱ አንጻር ራሱ ይጋጫል ነው ብዙ ሰዎች የሚያነሱት። ባለአደራውም ላይ እንዲህ አይነት ሀሳቦች አሉ ይመስለኛል። እና ህገ መንግስቱ ጋር ከተጋጨ ህገ መንግስታዊ ቅና ለሌለው ምክር ቤት ጠበቃ መሆን ምን ያስፈልጋል ነው ጥያቄ። እኔ ለጽህፈት ቤቱ ጠበቃ እየሆንኩኝ አይደለም። በዋናነት ግን ሲነሱ የነበሩ ነገሮች የአስተዳደር ጊዜያቸውም ሳይጠናቀቅ በፊት ሲነሳ የነበረው ነገር ቢኖር በፊንፊኔ ተወላጅ ባልሆነ ሰው አንተዳደርም፣ ኦሮሞና የኦሮሚያ ክልልና ኦሮሞዎችና ግን የፊንፊኔ አሁን
እየተማመንን ብንሄድ የተሻለ ነገር ነው የሚሆነው። በተቻለ መጠን ጥያቄ ይሄን ግልጽ አድርገህ ጠይቀኝ። ሙግት ነው የሙግት ፕሮግራም ነው ብዬ አላስብም። ቢሆንም ደግሞ ችግር የለብኝም ያን ያህል ማለት ነው። ግን መደማመጥ መቻል አለብን። ሲገልጻቸው የነበረው በመግለጫዎቹም በአቋሙም በመሰራረቱም 3 ነጥብ ነው ምናምን ነጥብ ነው ምናምን ተብሎ በሚዘረዘርበት ጊዜ ዋነኛው ትኩረቱ አሁን ስልጣን ላይ ባለው ሰው ላይ ብቻ ነው ያለው እና በዛው በሱ የመጣበት ማህበረሰብ ጥቃት ላይ የተመሰረተ ነው። እንደዛ ሊሆን አይገባም። ብቃቱ ካለው በብቃቱ መተዳደር አለበት። እርግጥ ነው ህዝብ ሆ ብሎ ላይ መርጦ ይችላል። ህዝብ በመረጣቸው ተወካዮች ግን ተመርጦ ነው አሁን በተቀመጠበት ቦታ ያለው። ቢያንስ የጠቅላይ ሚኒስትሩን ጽህፈት ቤት እውቅና አግኝቶ ነው። ስለዚህ የምክር ቤቱንም እውቅና አግኝቶ ነው። ማራዘም በምትለው ባልከው ነገር ላይ ደግሞ እሱ እንደሚራዘም በማያውቅበት ሁኔታ ላይ ነው ይሄኛው መግለጫ ሲያወጣ የነበረው። ከሐምሌ 3ቱ በፊትም የነበረው ነገር ያንኑ ነው እና ከሐምሌ 3ቱ በፊት ያለፈው ዓመት ላይም ስልጣኑ ያው ተራዝሞ ነው የመጣው። አዲስ አስተዳደር የተዋቀረው ምርጫ ማካሄድ ስላልተቻለ ነው ለኢንጂነር ታከለ የሚመሩት ምክር ቤት እንዲራዘም የደረገው። ስለዚህ የዚህ ዓመት ጉዳይ ብቻ ሳይሆን አጠቃላዩና ብታስበው አሁን ጥያቄዎቹን ሲያነሳቸው ከፐርሰናሊቲ ወይንም ደግሞ ይሄ ከኢትሊሲቲ ባክግራውንዱ ጋር አንስቶ ሳይሆን በአስተዳደር ብቃቱ ላይ የተሻለ አይደለም ወይ ብዬ ለመጠየቅ ነው በዛ ቦታ ላይ የተገኘትም ጭምር። እነዚያን ነገሮችን ጥያቄ መጠየቅም ስለፈለግኩኝ ነው። ወደ እለቱ ወደ ነበሩ ጉዳዮች እንመጣባቸዋለን። በእለቱ የነበሩ ጉዳዮች ምናልባት ኢትዮ ታይምስ ሚዲያም ስለነበረ በቦታ ምናልባት በወቅቱ ሀሳባችሁን ስትገልጹ ያው ሰንደቅ ዓላማ ለብሳችሁ ነበር። ሰንደቅ ዓላማውን ይዛችሁ ትሄዳችሁ ነው? እኔ እዛ አግኝቼው ነው ከቤት ከዶርም ይዤ አልወጣሁም። ከዶርም ነው ወጥቼ። ወርቆ ነው ያገኛችሁት? ወርቆ ነው ማለት ይከብደኛል፣ ምክንያቱም በሰዎች እጅ ላይ ነበረ። እኔ ሰንደቅ ዓላማን የተጠቀምኩበት ከደረጃ ስወርድና ካሜራ ፊት ለፊት የአንድ ህዝብ የሉዓላዊነት ወይም የአንድ ህዝብ የበላይነት የአንድ ህዝብ ቋንቋ ብቻ ሳይሆን ኢትዮጵያ ማለት የ85 ብሔር ብሔረሰቦች 84 ወይም የ85 ብሔር ብሔረሰቦች እና የእነዚህ ሁሉ ሰዎች ቋንቋ ባህላት ኢትዮጵያ የምትባለው። ስለዚህ ይሄ ፕሮፊውዳላዊነት በቅቶ በፌዴራል ስርዓት ስንተዳደር ሰንደቅ ዓላማችንም ማንነታችንም ይሄ ሊሆን ይገባል የሚለውን ነገር ለመግለጽ በፈለግኩበት ጊዜ ነበረ ሰንደቅ ዓላማን የተጠቀምኩት። ከማን ተቀበልከው? ምናልባት ወድቆ ካላገኘኸው እንዴት አገኘኸው? እዛ ቦታ ጓደኞች ይዘውት ነበሩ ከአንተ ጋር ያሉ ሰዎች? አዎ። ደግሞ ያን ያህል ትልቅ ኢሹ ሊሆን ይገባል ብዬ የማላስብበት ምክንያት በብዛት አይ ለመጠየቅ የሄደ ሰው ሰንደቅ ዓላማ ይዞ ማለት ለመሳተፍ የገባ ሰው ሰንደቅ ዓላማ ይዞ የመግባት እድሉ ጠባብ ነው። አሁን እዛ ቦታ የነበርነው ሰዎች ፌዴራሊስቶች ነን ብዬ አምናለሁ በዋናነት ምክንያቱም የጋራ ተጠቃሚነትና በልዩነታችን ውስጥ አንድነትን አምጥተን በአንዲት ሀገር የምንተዳደር ሰዎች እንደመሆናችን መጠን ብዙ ጊዜ ሲማልም በአንድ ቋንቋ ነው፣ ሲተዳደርም በአንድ ቋንቋ ነው። ካሜራችንም ይሄ ሁሌም ባላደራው ምክር ቤትም ሆነ የዲያስፖራዎች ስብሰባዎች ሲከናወኑ ኢትዮጵያን ተብሎ ያለው ባንዲራችን በህገ መንግስቱ አንቀጽ 3 ላይ ነው መሰለኝ ባልሳሳት ያለው ተደንግጎ ያለው አረንጓዴ፣ ቢጫ፣ ቀይ በመሀሉ ደግሞ ኮከብ ያለበት ሰማያዊ እና ይሄም የሚወክለው የህዝቦችን እኩልነትና ተስፋ ነው በሚል ባልበት ሁኔታ ላይ ከሱ በተቃራኒ ሁሌም የሚወጡት መግለጫዎች በልሙጡ ባንዲራ ነው። አሁን ተማሪዎቹ አሊያም ደግሞ ሌሎች ቅሬታ አቅራቢዎች ወይም ጠያቂዎች ይዞ የሄዱት ባንዲራ ቢኖር ይሄኛው ነው የኛ ባንዲራ፣ ያኛውን አስቀምጡልን በማለት ደረጃ ነው። ቤተ እምነቱ አንድ ቤተ እምነት የሚጠቀምበት በዚህኛው ባንዲራ ነው። አንድ ቋንቋ ተናጋሪ የሚጠቀምበት በዚህኛው ባንዲራ ነው። ጨቋኞች ናቸው ብለን የምናስባቸው ከዚህ በፊት የነበሩ መንግስታት ሲጠቀሙ የነበሩበት ባንዲራ ይሄኛው ነው። የሚያስተዳድረን ህገ መንግስቱ ነው። እስካለን ድረስ ህገ መንግስታችን ላይ ያለውን ባንዲራ የእኛ ነጸብራቅ እንደሆነ ለማሳየት ብቻ ነው የተጠቀምበት። ለምን ጥላችሁ ተወጣችሁ? እንደዛ ከሆነ ጥለን አልወጣንም ይዘን ነው። ከዛ በኋላ ያሉ ቪዲዮዎችን እየተመለከትኩ ነበረ እና ሰንደቅ ዓላማውን ወድቆ እየተመለከትኩት ነበረ። እሱን ተከትሎ አንዳንዶች ዝም ብሎ ለይስሙላ ነው ያነት የያዙት የሚል ቅሬታ ስላለም፣ ስለዚህ ጥላቸው አልወጣቸው። እሱ መላምት ነው። እኔ በልቤ ነው ሰንደቅ ዓላማ ኢትዮጵያዊነትን በማስብበት ጊዜ ሰንደቅ ዓላማ የኔ እንደሆነ የሚያምንበት እንጂ ያን ያለ ማለት ከቀድሞ ጠቅላይ ሚኒስትር በፊት የነበሩት
ጠቅላይ ሚኒስትር መለስ ዜናዊ ሲናገሩ ከጨርቁ ላይ አይደለም እምነታችን ወይንም እይታችን የሚሆነው ይዞት ከሚሄደው ነገር ላይ ነው ብሏል። የኔም እምነት እንደዛ ነው። እኔ ለምሳሌ ይዘይ ነበርኩም ባንዲራ ለምንድን ነው ይዘይ ያልወጣው ካልከኝ ባንዲራ የሚሸጥ ነገር ባይሆንም ለዓላይነትን የሚጠቅስ ነገር ቢሆንም ፕሪንት ያደረገው ሰውዬ ያወጣበት ወጪ ሊያካክስ ስለሚገባ ለባለቤቱ መልሾ ሊሆን ይችላል። ባለቤቱ ደግሞ ለሌላ ሰው አውሶ መሬት ላይ ተጥሎ ሊገኝ ይችላል። እኔ ግን ጥዬ ለመሄድ ወይንም ደግሞ ለይስሙላ አይደለም። ፌዴራሊስት እንደሆንኩ ወይንም ደግሞ ኢትዮጵያዊነትን የሚያንጸባርቅ ማንነት እንዳለኝ ካወቅ ደግሞ ይሄ ዌስተርናይዜሽን ካልቸርን ባለመከተሌ እና ራሴን ሆኜ በመሆን በመኖሬ ክብረ በዓላት ላይ ይሄ የስራ የበዓል ቀናት ባልሆኑ ጊዜያት ራሱ ብዙ ጊዜ የማዘወትረው በባህላዊ ልብስን በመሆኔ ልታየው ትችላለህ። ከኔ ዞን እና ከኔ ወረዳ ወጣ ያሉትንም ለሌሎች ብሔር ብሔረሰቦች አልባሳትንም እጠቀማለሁ። እሺ፣ ወደ ሌላ ጉዳይ እንሂድ። የእናንተ ጥያቄ ያው ማለት እራሳችሁ ዲሞክራሲያዊ ጥያቄ እንዳቀረባችሁ አድርጋችሁ ነው የምታስቡት እና ጥያቄውን ያቀረባችሁበት መንገድ ግን ዲሞክራሲያዊ ነው? ለምሳሌ አበበ ገላው ነው መሰለኝ ስማቸውን ባለሳሳት መለስ ዜናዊን ዲክታተር ነህ፣ የኢትዮጵያ ሕዝብ ከምግብ በላይ ነጻነት ነው የሚያስፈልገው ምናምን ብለው በተናገሩበት ጊዜ አሁን እኚሁ ቅሬታ አቅራቢዎች ዲሞክራቲክ አይደሉም ብለው እኛን የሚወቅሱ ሰዎች ያወጡበት መንገድ ነው። እንዳውም እኛ ከዛቻችን በፊት ጥያቄ አለን ብለን የሄድ ነው። ከዚህ በፊት ግን በቀል ነው እንዲ እንደዛ ከ እነሱ የሄዱበት መንገድ እኛ ሚደ እናሳያቸዋል አይደለም። ከዚህ ሲያደርጉት የነበረ ነገር ስለሆነ እኔም እኮ በአንድ ወቅት እንዲያድርግ ያለው እኔም አሁን ለምሳሌ ሰው ቡና ለምን ይጠጣል አለለም። እኔ ሻይ መጠጣት ትችላለሁ ብዬ ስለማስብ ወይንም ደግሞ እኔን ሻይ የመጠጣት መብት እስከተሰጠኝ ድረስ ሌላኛው ሻይ ወይንም ቡና ለምን ይጠጣል ብዬ አልከለከለም። በተጨማሪ ደግሞ ከኢትዮጵያ ወደ ውጭ ሀገር ሄደው ዲያስፖራውን ለማነቃቃት የሀገሪቷን ከውድቀት እንታደግ የሚሉ ቅስቀሳዎች ይዞ የሄዱ ዲፕሎማቶችን እናንተ አትወክሉንም፣ አምባሳደሮችም ወይም ሚኒስትሮችን እናንተ አትወክሉንም ብሎ በተለያዩ መድረክ ተቃውሞ አስነስቶ ስብሰባዎች ሲበጠበጡ ነበር። እኛ ይህንን ለመበጥበጥ እንዳልሄድን ኢትዮ ታይምስ በቦታው ተገኝቶ ነበር እና ለመበጥበጥ የሄደ ሰው አጉል የሆኑ አፍላፊ ምናምን ሲገፈተር ሲወረወር እንኳን አፈግፍጎ ወጥቶ የሚሄድበት ነገር አይደለም። የመጣው ነገር በገደለ ይፍሰስ የሚል አቋም ይኖረዋል እኔ እስከማስበው ድረስ ለመበጥበጥ የሄደ ሰው። እኛ ግን እጃችንን አጣምረን ተረጋጉ፣ ማንም አይደለም፣ ኢትዮጵያዊነትን ቻለንጅ አታድርጉብን፣ ኢትዮጵያዊነትን አትፈረካክሱብን፣ የአንድ ህዝብ ሉዓላዊነት የአንድ ህዝብ የበላይነት ይብቃ የሚል ነገር ነበር። አቶ እስክንድር እያዋሩ ነው እናንተ ኢንተራፕት ያደረጋችሁትና ያው እኮ አንድ ሰው ሀሳብ መግለጽ ነፃነቱን መብቱን መጋፋት እኮ ነው። ሰው እያዋራ ያለ የኔን ሀሳብ ላስቀድምልኝ ወይም የኔን ሀሳብ መስማት አለብህ ማለት እነሱን ነፃነትን መጋፋት ነው፣ የራስን ነፃነት ማስጠበቅ እንዳለው ነው። አሁን እኔ አንተ በምጠይቅብን ጊዜ ጨርሻለሁ ሳልና አራት ነጥብ ሳላስቀምጥ ነው ጥያቄ በመሀል እያስገባ ያለሁ እና የኔን የመናገር መብት ከለከልክ ግልጽ እየሆነላቸው እንደሄድ ብዬ ነው። እሺ፣ አሁን ይሄ እኔ ባለው ነገር ላይ ነው የኋላውን ምናምኑን ወይንም ደግሞ የተማርናቸውን በቲዎሪ ያየናቸውን ነገሮች ሳይሆን አሁን የምናደርጋቸውን ነገሮች ወደ ህይወታችን አዳፕት እያደረግናቸው ብንሄድ የተሻለ ነው። ስለዚህ ስሜታዊ መሆን ነገር ነበረባችሁ? አልነበረም፣ እኔ በእኔ ላይ አልነበረም። ስሜታዊ ካልሆናችሁ አሁን የዲሞክራሲ ጥያቄ ከሆነ እኮ እያዋሩ ማቋረጥ ወይም የሰዎችን የራሳችን እንፈልጋለን የሚለውን ነገሮች ያው ዲሞክራሲ መፍቀድ ነው ከሞላ ጎደል። እንደ ፕሮሲጀር ነበር የተጠቀምንበት። ጥያቄ አለኝ ማለት እኔ ፕሮሲጀራል የሆኑ ነገሮች እንዲከናወኑ። ሌባ የሚሉ ድምጾች እየተሰሙ ነበር ቪዲዮ። ማን ሌባ እንዳለ አላውቅም እኔ የኔ ድምፅ እንዳልሆነ፣ ግን የካሜራ የድምፅ ምስል ማስረጃ ስላለ ወደዚህ ሊመጣ ይችላል። ከኔ ጓደኞችም እንዳልሆኑ ደግሞ ተስፋ አደርጋለሁ። ሻይ ቀደም ብለህ መግቢያም ላይ ከዩኒቨርሲቲ ሄድ ነው ለመታደም ነው ስላል እንደ ቡድን ሄዳችሁ ስለመሰለኝ ነው። ቡድን ነው ማለት አይቻልም። አሁን እኔ ማለት ጓደኛሞች አዘውትረን የምንጠቀምበት ካፌም ይሁን እኛ አካባቢ ያሉት ምግብ ቤቶች ውስጥ በተደጋጋሚ የምንገናኝ ሰዎች እዛው ተገናኝተን ተመግበን ይሄ የወጪ መጋራትን ሂደት ተከተለን ወይንም ደግሞ ተገባብዘን እንለያያለን። ይሄ ማለት ተደራጅተን በላን ሳይሆን ሂደት ውስጥ መብላት ስላለብን በሰዓቱ እዛ ስለተገኘን አብረን ተጠቀምን የሚል አይነት ተቋም ስላለኝ እዛ
እንዲህ ተባብለን ይሄን ነው አምስት ሰዎች ነን ከግቢው ማለት ነው። ይሄን በሄንደባቸውም ጊዜ ደግሞ እኩይ ተግባራቶችን እንዳልፈጸምን ሙሉ እምነትም አለኝ። በዛም ጽኑ አቋም ነው የምመራ ማለት ነው። ምክንያቱም ህሊናይን አልስትም በምንም ነገር በምናገርበትም ሆነ በማደርግበት ጊዜ ስለማልስት ጥያቄ አለኝ። ኢትዮጵያ ኦሮሚያን ያገለለች ኢትዮጵያ የት ልትደርስ ትችላለች? ኦሮሚያ እንደ ኤርትራ ተገንጥላ ሪፐብሊክ የሆነች ስቴትስ ካልሆነች ድረስ እና ሌላኛው መፍትሄ እስካልተበጀ ግን እሱን ሚላልና አሁን ባለው ሂደት ውስጥ ኦሮሞን ማግለል ተመልክታል? አዎ ምን የኦሮሚያ ልትሆን አትችልም የሚባል ከሆነ አሁን የኛ የፒኤስአር ክላስ ተማሪዎች 48 ታች ኢትዮጵያ ናት አዲስ አበባ ነው ህገ መንግስቱ የሚለው የኦሮሞም ጭምርናት ማለት እኮ የኦሮሞም ጭምርናት አላለማ እሱ እንደዛ እኮ የኦሮሚያ ልትሆን አትችልም ነው ያው የኢትዮጵያ ናት ማለት የኦሮሞ ናት ማለት ይሆናል እኮ ግን እሱኛው አግልሎ የኦሮሚያ አይደለችም ይያለ ነው የኦሮሚያ ብቻ አይደለችም የሚል ከሆነ የሚያስማማን ነገር ነው የጋራ እስከ ተጠቀምንበት የጋራችን ነው እስከ ተከራየናት አሁን ባለቤትነት መብት ምናምን የሚሄድ ከሆነ የባለቤት እዚህ ህንጻ ላይ እርግጠኛ ነኝ የራሳችሁ ህንጻ አይሆንም ተከራይታችሁ ነው የምትኖሩት ግን እናንተ ቁልፉ ተሰጣችሁ ከፍታችሁ መግባት እየቻላችሁ በስተዋላ ግን ብዙ ጊዜ ኖረንበታልና ብዙ ተጠቅመንበታልና ብዙ ክራይ ከፍለንበታልና የኛናት የሚል ህሊና ያላችሁ ጤነኛ ሰው እንደዛም የሚያደርግ አይመስለኝም ወንጀለኛ ወይንም ደግሞ በጣም ራስ ወዳድ ከሆነ ሰው እጪ ማለት ነው። ግን እዚህ የተጠቀማችሁ ግብር ለዚህ ቤት ክራይ ካልከፈላችሁ ለማብራቱ ፍጆታ የሚያገለግል ወጪ ካላወጣችሁ እናንተ ህሊና ቢሶች ናችሁ ማለት ነው። ለኦሮሞ አሁን እና ይሄኛው እዚህ አካባቢ ያሉት ህንጻዎች ተባብረው መንገድ እዚህን ዘርጋ አሁን የገባንበት መንገድ ኮሮኮንጅ ምናምን ያለ ነው። እዚህኛው ሰፈር ያለ ህንጻ ተስማምቶ ይሄኛውም ህንጻ ራሱን የቻለ ፊንፊኔ ነው ብንል እዚህ አካባቢ ዙሪያውን ያለው መንገድና ህንጻዎች ደግሞ ኦሮሚያ ናት ብንል ተስማምቶ መንገድ መዘርጋት ሲችሉ ግን እኔ ብቻዬን ነኝ ምናምን የሚል ከሆነ አንድ የራሱ አስተዋጽኦ ይሄን መንገድ ለመዘርጋት የራሱ አስተዋጽኦ ይቀንስበታል። ሁለት ደግሞ የሌሎቹ ሞራል ራሱ ይነካል። አብሮ የመበልጸግና ይሄ የጉንኝነታቸው ወዳጅነታቸው እየቀነሰ ይሄዳል የሚል ግምት ስላለን ይሄኛው እያሰበበት እንዲናገር ለማድረግ ማለት ነው። አሁን ብዙ ሰዎች ተመሳሳይ አቋም ስላላቸው ለሱ ያቋም መግለጫ ብሎ ሊሰጡት ይችላሉ። 10 ምናምንም 20 ምናምንም ሆነ ማለት ነው ያን ነጥብ ሲይዙት ሐሳቡን ሲወያዩበት እሱ ግን ከወደፊት ግን ሲመካከሩ እነሱንስ እንዴት እናድርግ የሚል ማለት ነው። ጥሩ ተመክሮ ከኦሮሚያ ክልል መውሰድ ይቻላል ግን ምናልባት እዚህ ላይ ግልጽ መሆን ያለበት ጉዳይ አንተም ተመልክተው ከሆነ አዲስ አበባ አሁን ባለፈው አንድ አመት ውስጥ ኦሮሚያን አግላለች ወይ የሚለው ነገር መሰረታዊ ይመስለኛል። እና አግላለች? አዎ አግላለች። እስኪ ምናልባት ከምን አንጻር ሁሉ ነገር የሚጋዝባት እየሆነች ሳለች ግን ይሄ የባለቤትነትን ወይንም ደግሞ የመጥቀምን ያህል ተጠቃሚ እየሆነች አይደለም። ቢያንስ ጠቅላይ ሚኒስትሩ በተደጋጋሚ ጊዜ ወይንም ደግሞ በቁርጠኝነት ሲናገሩ የነበሩት ነገር አለ። ሰብአዊነት ሊሰማን ይገባል። እንደ ፖለቲሻኖች ብቻ ነበር አይደለም ማሰብ ያለብን የሚል በቃል ባይናገሩትም እንደዚህ አይነት ነገር ያለው አንድምታ ግን አዲስ አበባ በኦሮሚያ በመከበቧ የኦሮሚያ ከተሞች ማለት አርሶ አደሮችም ምርታቸውን እንዲያቀርቡ ከተሞቹም አብረው እንዲያድጉ በጣም በርካታ ፋብሪካዎችም እንዲገነቡ መደላድል ፈጥሯል። እና ይሄም እኮ አንዱ ኦሮሚያን የሚረዳ ነገር ነው። አዲስ አበባ መክበቧ ኦሮሚያ መጥቀሙ አንዱ ማሳያ ነው። እና አልተጠቀመችም የሚለው ሙሉ በሙሉ እንደው መክፋት እንዳይሆን ብዬ ስለምሰጋ ነው። አልተጠቀመችም የሚለውን ነገር በምን እናስኬዳለን? አምርቶ መሸጥ አንተ ግምት ውስጥ አስገብተህ ሊሆን ይችላል። አምርቶ በምን አይነት ዋጋ ነው የሚሸጥ? ለምሳሌ አባቴ አርሶ አደር ነው እና አምርቶ በሚሸጥበት ጊዜ መሬቱንና ቡናውን የሚመጣ ተስፋውን ነው እንጂ ይዞ የሚሄደው በሌላው ነገሮች፣ በንግድ በተለያዩ ዘዴዎች በሚያገኛቸው ወጪ ነው ቡናውን የሚያስተዳድረው። ከዛ ውጪ ግን የቡና አርሶ አደር ሆኖ ሳለ ቡና ሲባል ጥሩ ዋጋ እንዳለ ይተመናል። ግን አትራፊዎቹ እነማን ናቸው? እዚህ ፊንፊኔ ያሉ ናቸው።
አባቴና አባቴ መሰል የሆኑ ሰዎች አይጠቀሙ። ይሄ የዋጋ ሂደትና የኑሮ ንረትን ማዕከል ያደረገ የገቢያ ግብይት እንዳለ መተማመንና ለዛ መፍትሄ መሄድ ሌላኛው ድርሻ የሚወስድ ነው። አሁን ግን በቀላሉ ብንወስድ አዲስ እየተገነቡ ያሉ ህንጻዎች ከ29 ዓመት በፊት 29 ዓመት ወይንም 27 ዓመት ህገ መንግስቱ ተረቀቀ ብንል ረቀቀና ጸደቀ ብንል ከሱ በፊት የነበረችው ፊንፊኔና ያለችው ፊንፊኔ አንድ አይደለችም። ከዛ በኋላ እየተስፋፋች ስትመጣ አካባቢዋ ያሉትን ሰዎች እየገፋች ነው የመጣችው፣ እያቆሸሸች ነው የመጣችው፣ እያፈናቀለች ነው የመጣችው። እንዳውም ግን እኮ ዓለም ላይም ያለ ተሞክሮ ነው። ዓለም ላይ ያለ ተሞክሮ ቢሆንም ግን መሰረት ያደረገ ይሄ ኮምፐንሴሽን እየተሰጣቸው በቂ የሆነ ካሳ በትምህርት ያልበለጸ በትምህርት አእምሯቸው ያልዳበረ ቢሆን እንኳን ይጠቅማል የሚል ስትራቴጂን የተጠቀመ የከተማ መስፋፋት አይደለም። ይሄዳል፣ ይሰፍርበታል፣ ከዛ በኋላ የጨረቃ ቤት አጥር ያጥራል፣ የጨረቃ ቤት ያሰራል፣ መሀል ከተማ ያሉ ሰዎች ሄደው መሬቱን ይገዙታል። አንቆርጫ አካባቢ አሁን ያለው ተሞክሮ እንደዚህ አይነት ነው። እኔ ከአመታት ከ6-7 አመታት በፊት እርሻ የነበረ ጽድ በጽድ የነበረ ቦታ አሁን እንዳለ ተሽጦ ገበሬውን አሞኝ አርሶ አደሩን አሞኝተውት መሬቱን በ5000-3000 ብር የገዙት አሁን በሚሊዮኖች ይሸጡታል። ግን እኮ ይሄ አሁን በመላው ሀገሪቱ ያለ አይደለም፣ አዲስ አበባ ብቻ ሳይሆን አንተ ምናልባት ሌሎች የሀገሪቱን ክፍሎችም ኦሮሚያ ከተሞችንም ታዝበ ሊሆን ይችላል። ባህር ዳርም መቀሌም ላይ የከተሞች መስፋፋት አርሶ አደሮችን እየገፉ ነው እና በተለየ ሁኔታ አዲስ አበባ ላይ ያለና የኦሮሚያ አርሶ አደሮች ላይ ብቻ የተደረገ ተደርጎ መታሰቡ ስህተት ነው ብሎ የሚከራከሩ ሰዎች ስላሉ እነሱ ምን ማለት ይችላል? የአዲስ አበባ ይብሳል። እንዲህ እንደ ድሬዳዋ ያሉት ከተሞች ላይ የተለያዩ እንደ ድሬዳዋም ከኢትዮጵያ ያልተናነሰች ከፊንፊኔ ያልተናነሰች ብሔር ብሔረሰቦች ያሉባት ወይንም ደግሞ ቀጥላ ያለች ሀገር ናት እና እዛ አካባቢ ያሉትንም ሰዎች ብትመለከት እንደዚህ አይነት ጥቃት አለባቸው። እነሱም ግን ይሄ የኢትዮጵያ ናት ምናምን የሚል ነገር ሳይሆን ማን ማን እንደሚኖርበት በቅጡ ታውቆ ግን አስተዳደሩ ለፌዴራል ተጠሪነቷ ለፌዴራል መንግስት ነው እየተባለ የሚኬድበት ነገር ነው ያለው። ጥቂቷ መንደር ስትቋቋም እንደዛ ናት። ግን ደግሞ እዛ አካባቢ ያሉት ይሄ በወረዳና በዞን ደረጃ ያሉት አርሶ አደሮች ቢያንስ ሀብት ያላቸው ሰዎች የተሻለ የኑሮ አደረጃጀት ያላቸው ሰዎች እዛ ቦታ ላይ የቦታ የያዝ ሂደት አላቸው። አሁን ግን እዚህ ለህንፃ ነው ለልማት ነው ለምናምን ነው ለኮንዶሚኒየም ነው እየተባለ እንዳለ እሱኛው ሰውዬ ተነስቶ ወደ ሌላ የሚሄድበት ግራውንዱን እኮ ቢሰጡት አሊያም ደግሞ ግራውንድ ጥሩ ዋጋ ይኖረዋልና ለንግድ ብቻ ነው የሚያስፈልገው አንተ ደግሞ የምትነግድበት አየ የሚነግድበት ከግራውንድ የሚነግድበትን ይሄ ካሳ እንኳን አይሰጡትም። ቦታ ከኮንዶሚኒየሙ የሚጋራበትን መብት እንኳን አይሰጡትም። ቀጥታ ይፈናቀላል። በምን አይነት ዋጋ? በካሬ ምናምን ብር የነገ ህይወቱን መሰረት ያደረገ መስፋፋት ነው። እሱ ሀገራዊ አይደለም። አሁን ለምሳሌ እኔ የከተሞች መስፋፋት ብሔራዊ ፕላን ኮሚሽን በወጣው ጥናት መሰረት 26 በመቶ በጣም ከፍተኛ መስፋፋት ያለባት ትግራይ ነው። በተለይ መቀሌ ዙሪያ ላይ ያለው ትግራይ ላይ ኦፍኮርስ እንዲህ አይነት ችግሮች አርሶ አደሮች ተገፍተናል የሚል ጥያቄዎች አሏቸው። አማራ ክልል ላይም እንደዚሁ በፐርሰንት ከዚሁ ዝቅ ያለ ነው። እንዲህ ከሆነ አዲስ አበባን በተለየ ሁኔታ ኦሮሞን ያገለለች ናት ብሎ መከራከሩ ምንድነው? የኦሮሞ አርሶ አደሮች በመላው ኢትዮጵያ እንዳሉ አርሶ አደሮች አይደሉም እየተገፉ ያሉት፣ ኦሮሞ ብቻ በመሆናቸው እየተገፉ ነው ተደርጎ ለምን እንደሚወሰደው መቀሌ ሄጅ ያለው መቀሌ በሆነ አጋጣሚ ሄጄ ባየሁበት መስፈርት የመቀሌ ከተማ ነዋሪዎችም ሆኑ የአካባቢ ሰዎች በአብዛኛው የትግራይ ክልል ተወላጆች ናቸው። ቢጎዳዱም ያን ያህል አይከፋፉም። ክፋት የለባቸው ማለት ያን ያህል አይጎዳዱም። ከተማዊቷ ስትስፋፋም ከተማዊቷ ተጠቃሚ ክልላቸው ናት። ክልላቸው ተጠቀመች ማለት ይሄ ሙሰኞች እንዳሉ ሆኖ ማለት ነው። ይሄ አደርባዮች እንዳሉ ሆኖ ግን በተሻለ መጠን ለከተማይቷ የምገብረው ለትግራይ ክልል ነው። ሌላው ቢያንስ ትምህርት ቤት ተስፋፍቶላቸው እንዲጠይቁ ማድረግ ነው። የትግራይ ክልል ተወላጆች እንዲጠይቁ አድርገው ቢጠየቅ መቀሌ የገበረችው ለትግራይ ክልል ነው እና ለትግራይ ክልል ተወላጆች ገጠር ያለውም ሰው ሊማርበት ውሃ ሊጠጣበት ይችላል ማለት ነው። የፊንፊኔም ግን እየቻለበት አይደለም። ከገፈርሳ የሚመጣው የአዲስ አበባ ከተማ ውሃ መጠጥ ግን ገፈርሳ አካባቢ ያሉ ሰዎች የላቸውም። የጎዳናው የሚሰራው አስፋልቱ የሚሰራው ከዛ የወጣ አርማታ ቢሆንም በምላሹ ግን ያለው ነገር ተቃራኒ ነው።
ለሌሎችን እየጠቀመ ነው። አዎ እየጠቀ ይሄ አሁን አዳማ አካባቢ ያለ የኦሮሞ በጥቂቱ የኦሮሞን ተወላጅ ሊጠቅም ይችላል። ምንም እንኳን አዳማ ውስጥ የሌላ ብሔር ብሔረሰቦች ሰፍተው የኦሮሞ ቁጥር ያነሰ ቢሆንም ግን ለክልል መንግስት ነው የሚሆነውና እዛ ቄለም ወለጋ ላይም ደግሞ ሀረርጌ አካባቢ ያሉትን ኦሮሞዎች ይደርሳቸዋል ማለት ነው፣ ሲጋሩት የግብሩን ሲጋሩት ማለት ነው። የፊንፊኔ ግን አይደለም፣ እንደዛ ሊሆን ይገባል። ሌሎች ኢትዮጵያውያን እየጠቀመች ፊንፊኔ ኦሮሞዎችን እየገፋች ነው። አዎ እየገፋች ነው፣ እየጎዳች ነው። ህይወታቸውን ነጊያችንን ማዕከል ያላደረገ ውሳኔ እየተወሰነብን ነው። በማህበራዊ ድረገጾች በተለይ ከሐምሌ ሶስቱ የእናንተ ጥያቄ በኋላ አንተና ኢንጂነር ታከለ አስተሳስሮ የሚመለከት ነገር በፎቶም ተደግፎ እየተመለከት ነበርና ስራችሁ ምንድን ነው? ፎቶ ላይ የመገናኘት እድሉ እንዴት መጣ? እሺ፣ ሌባ እናት ልጇን አታምንም ወይም ሀቲያቱን እንተለነመንቱ ነው የሚሉት የኛ ቤተሰቦች። እና ሁሉ ነገር ሲከሰት ከጀርባ የሆነ ነገር አለ ብሎ ከማመን ይሄኛው ከማመን ድምዳሜ ላይ ከመድረስ መጠየቅ የተሻለ ነገር ነበር። አሁን ስለጠየቅኝ አመሰግናለሁ። ምክንያቱም እኔ የራሴን የሆነ ምላሽ ይሰጣለሁ ማለት ነው። እውነታዊ ነው ብዬ የምልህን ነገር እንድታየው እመለከታለሁ። እኔና ኢንጂነር ታከለው ማን ያገናኘን ብቸኛው ነገር ተማሪና የቦርድ አባል እኔ የዩኒቨርሲቲ ተማሪና እሳቸው ደግሞ የቦርድ አባል መሆናቸው ነው። እና አሁን ከዚህ በፊት ስኖርባቸው የነበራቸውን እድሜያቶች ወይም አመታት ብንተው ከሁለት ዓመት ጨርሻለሁ የአዲስ አበባ ከተማ ዩኒቨርሲቲ ተማሪ በመሆን ክረምት እንኳን ሳልገባ ማለት ነው። አንድ በህገ መንግስታችን ብቻ ወይም በሌላ ሀገራት ህገ መንግስት የሚሆን አላቅም እንጂ የስድስት ወር እዛ አካባቢ ከራሚ ከሆን ከአንተ የዛ ከተማ ነዋሪ ነህ ወይም የዛ አካባቢ ነዋሪ ነህ እና የፊንፊኔ ከተማ ነዋሪ እንደመሆን መጠን እሳቸው ደግሞ የፊንፊኔ ከተማ ምክትል አስተዳደር ወይም ከንቲባ እንደመሆናቸው መጠን የነዋሪና የመገናኘት እድሉ አስተዳደር የመገናኘት እድሉ ከሰኔ አንድ ጀምሮ ወይም የሰኔ ወር እንዳለ የችግኝ ተከላ ወቅት ነው ተብሎ አዋጅ ወጥቶ ነበር እና እሳቸው ለቦርድ ውሳኔ ወደ አዲስ አበባ ዩኒቨርሲቲ መጥተው ለማስታወሻ ይሆን ዘንድ ችግኝ ተከላ ላይ ተገናኝ ሊተክሉ ሲወጡ ፕሬዚዳንት ኦፊሰር ጠብቀን ነበር። እንዳውም ወቅቱ ዝናብ ተወካይ ናቸው የተማሪዎች። እናንተ የተማሪዎች ተወካይ ናቸው? የክበብ አመራር ነኝ። ስለዚህ ክበብ ወክለን ሄድከው? ክበብ ወክዬ ነው። እዛ አካባቢ ያሉት የተማሪ ህብረት አባላትም በቅርበት ስለሚያውቁኝ ደውሎ ጠሩኝ። እኔም በቦታው ተገኘሁኝ። ከብቻዬን ሳይሆን ከጥቂት ተማሪዎች ጋር ተገናኘን። እኔ ያው ትኩረት ምስብ አይነት ሰው ሆንኩኝና አሁንም እንደምታየኝም ወረኛ ቤቴም ነኝና ሶሻብልም ጭምር ነኝ። ያናል ጂዲቲ የለብኝም። ሄደን ችግኟን አብረን ተከልን። እንዳጋጣሚ ሆነ አሁንም ከፕሬዚዳንት ኦፊስ የሚያደርሰኝ ጉዳይ ኖሮ ጨርሼ ስመለከት ስወጣ ወጥቼ ቀጥታ እዚህ ነው የመጣው። ጸድቃለች። በዛ ወቅት ተገናኘ ነው። በአንድ ወር ውስጥ የመዝለቅ ተስፋ አላት ብለን እንውሰደው ነው። ጸደቀች። የኢንጂነር ታከለ አስተዳደር ትላንት ይነሱ የነበሩ በተለይ ኦሮሞን ያገለለች አዲስ አበባ ናት እያልከ ነበርና አሁን እሱን እያስተካከሉት ነው። ውስጥ አዋቂ ብጠይቅ የተሻለ ነው። አይ እየተመለከትክ አንተ እንደ አንድ ነዋሪ ነኝ እኮ ብለኛል። እንደ አንድ ነዋሪ፣ እንደ አንድ የኦሮሞ ተወላጅ ትላንት ስታነሳቸው የነበሩ ጥያቄዎችን እየመለሱልህ ነው? እየደገፍካቸውም ስለሆነ መደገፍ ማለት ከነ ችግራቸውን ቢሆን ችግራቸውን እየተቸህም ብለን እንውሰደውና ግን ስለተገፉ የተገፉበት መንገድ አግባብ አይደለም እያልኩኝ ነው እንጂ ያን ያህል ድጋፍ እየሰጠኋቸውም አይደለም። በድጋፍ ደረጃ በባላደራው በጣም በባላደራው እና እንዲህ የአሉታዊ የሆኑ አቋሞችን እንዲይዙ ወጣቶችን እየገፋፋ ያለ አደረጃጀትም ጭምር ነው ያላቸው። ለምሳሌ መስቀል አደባባይ ላይ ሲደረጉ የነበሩ ሰልፎች፣ ፒያሳ አካባቢ ሲደረጉ የነበሩ ጩኸቶች፣ ቄሮ ይሄ የጉራጌው ወጣት ዘርማ እና ፋኖ እየተደራጀ ነው፣ እጅቶ እየተደራጀ ነው፣ ፊንፊኔ የፊንፊኔ ከተማ ነዋሪዎችም ወጣቶችም እንዲሁ ሊደራጁ ይገባል ምናምን አይነት የጥላቻ ንግግሮች። ግን መደራጀቱ ችግር አለው? ገዳዩ ማን ነው ከሌ ነው ምናምን እያለ መደራጀቱ ችግር የለውም። እያንዳንዱ ቢደራጅ እንዳውም የተበታተነ ነገር ከሚሆን የተደራጀውን አመራር በቀላሉ ወይንም ደግሞ የተደራጁትን ሰዎች በድርጅታቸው አማካኝነት ጠርተህ ልታወያያቸው እንዲስማሙ የምታደርግበት ሁኔታ ነው የሚኖረው ቢደራጁ ማለት ነው። ይሄ ደግሞ ለቄሮ ያናል በዓላማ ይገናኛል እንጂ ኦርጋናይዝድ የሆነ ምናምንም አይደለም።
ግን ባለሙያዎች ለሚገናኝ የሚያምንበት ነገር ስላለ አልቲሜት ጎላቸው አንድ ስለሆነ ነው የሚስማሙበት። የፊንፊኔ ከተማ ወጣቶችም ለውጥን የሚፈልጉ ከሆነ ያልተሟሉልን ነገሮች አሉ የሚሉ ከሆነ አንድ ጊዜ አንድ ለቀን ብቻ በአመት 3 4 ቀን በጎዳና ላይ ወጥቶ ከመጮህ አገራችንን እንዴት እናሳድጋት እቺን ከተማ እንዴት እናበልጽጋት ካደጉ ከተሞች ተርታ እንዴት እናሰልፋት የሚል አቋም ይዞ ቢደራጅ እኮ የተሻለ ነው። አሁን ግን ከሌ ነው እንደዚህ ነው ያ አስቲ ጀነራላይዜሽን ከስራቸው ጋር ያያዘው የሚታቸዋቸው ሰዎች አሉ። ለምሳሌ ከስራቸው ማለት ለኦሮሞ አድልተዋል ብለው የሚያምኑ ለነሱ ወገኖች የምትሰጠው ምንዳሽ ካለ ለኦሮሞ ማድላትና መጥቀምን መለየት አለባቸው። ኦሮሞን የጠቀመ ሰው ሌላኛው ሊያናድ አይገባም። አመራሮች ሲመጡ ራሱ የሚመጡት ለመጥቀም ነው እና አደሉ የሚለውን ነገር ማስረጃ ማቅረብ አለባቸው። ጠቀሙ ሲባል ግን ሰው ሊያናዳ አይገባም። ውሃውን መጠጣት ስለፈለግ እና ውስጥ ስለፈለገ ጠጣ፣ እኔ ግን አሁን አልጠጣሁኝም እና እሱ ለምን ጠጣ ብዬ መጠየቅ የለብኝም። ግን በራስ ጥረትና ፍላጎት ጠጥተሃል እና ይሄ ወቀሳውን በልኩ ቢያደርጉት ማለት ነው። የሆነ ሌሎችን አግሏል የሚል ጉዳይ ከመጥቀም አንጻር ሳይሆን ሌሎችን ከመጉዳት ወይም ደግሞ ሌሎችን በኦሮሞን በጠቀሙት ልክ ያለመጥቀም ይመስለኛል በእንደዚህ አይነት ወገኖች የሚነሳ ቅሬታ እና እንደዚህ አይነት ነው። ለምሳሌ የትኛው አመራር የትኛው ጽህፈት ቤት የትኛው ኃላፊነት ነው ከመታወቂያ ጋር ተያይዞ በጣም ብዙ ዝግቦች እንደነበሩ አንተም ታውቃለህ። መታወቂያ አሰጣጥ ከዛ ባለፈ እኔ ያየሁትን አንድ ደብዳቤ ብቻ ልንገርህ። በአዲስ አበባ ዙሪያ ያሉ የኦሮሚያ ትምህርት ቤቶች አሉ እየተገነቡ ያሉ። ለነዛ ትምህርት ቤቶች በተለየ ሁኔታ ደሞዝ ጭማሪ እንዲደረግላቸው የሚል ደብዳቤን ተመልክቻለሁ። ይሄ ሌሎች ትምህርት ቤቶችን ያልጠቀሰ ስለሆነ ያደሉ ይሆን የሚል ጥያቄ ፈጥሮብኛል። በአዲስ አበባ ዙሪያ ያሉት ትምህርት ቤቶች ደሞዝ ጭማሪ ይደረግላቸው የሚል የኦሮሚያ ትምህርት ቤቶች አረጋግጠሃል? በኋላ አሁን ሄደ ደብዳቤውን ይዘው እንግዲህ ጋዜጠኛ እንደመሆኑ ይመጣን ደብዳቤውን መጥቼ እኔ እንዲህ አይነት ጥያቄዎች ስላሉኝ ነው ተገቢ አይደለም የሚል ጥያቄ ስላለኝ ዲፋሜሽን እንዳይሆን ብዬ ስለማምን ደብዳቤ መጥቶልኝ አይቻለም። ምናልባት ወይ በቀረጻ በኋላ ላይ ለተመልካቾች ማድረስ እንችላለን። እሺ፣ አንድ ደብዳቤ ማህተሙን እና አድራሻውን ተከትለ ሄደ ያጣራው ነገር አለ? አዎ፣ ከክፍለ ከተማ የመጣ ነው። ከዚህኛው ክፍለ ከተማ? ከፊንፊኔ ክፍለ ከተማ ነው። ከከተማ ነው። ከፊንፊኔማ ከተማ ነው። ክፍለ ከተማው ልደታ ከልደታ ክፍለ ከተማ በሰርኩሌሽን የተላለፈ ደብዳቤ ተመልክቻለሁ። ዙሮ ዙሮ ስለዚህ ጉዳይ እውቅናው ከሌለ አንተም እንዲህ ስለተባለ ብቻ እንደማታደርጋቸው ተስፋ ስለማደርግ ፍንጭ ለመስጠት እኔ ሁሉንም አደርጋቸውን ነገሮች ማለት ነው። አንተ ልታናግረኝ ስትፈልግ ይኸው የፈለግበት ቦታ ሁላ ነፃ ሆኜ መጥቻለሁ። እኔም ብትጎዳኝ የምትጎዳው ራስህን ይሆናል ብዬም ስለማስብ ማለት መጎዳዳት ጠቃሚ ያለ ስለማስብ ማለት ነው። የትኛው አሁን ክሊር እንድናደርግ ነው ችግር ማለት እንዲህ በጅምላ መፈረጁ ላይ እጅህ እንዳይገባበት። እኔ ጥያቄ የሰዎችን ጥያቄ ነው ማነሳል። ባይሆን እሺ፣ እኔ የሰዎችን ጥያቄ ነው የምትለው ነገር ካለ መታወቂያም በተመለከተም ደግሞ የምንወስድ ከሆነ እየተሰጣለ ይባላል ነው ያልኩት። ሲባል ደግሞ ማለት ነው አዲስ አበባ ውስጥ ላለ ኦሮሞ መታወቂያ ቢሰጥ ለሌሎች ብሔር ተወላጆችም እየተሰጠ ነው። ለምሳሌ አንተ አለ፣ ሌሎችም አላቸው። ሊገርም የሚገባ ነገር አይደለም። ግን ከጋምቤላ ጠረፍ ከደምቢዶሎ ከተማ አምጥቶ ነው የሰጣቸው መታወቂያውን። እዚህ ለመውሰድ ሆን ብለው እዚህ ከደምቢዶሎ ተነስቶ እዚህ ለመውሰድ የመጣ ወጣት ወይንም ቤተሰብ አለ ወይ? ይህን የሚያውቁት ነገር አለ? ከዚህ በፊት ምናልባት ስሙ ኦሮሞ ስለሆነ መታወቂያ ላይ ሰጠው ሊሆን ይችላል። አሁን ግን የግድ እንደ ከዚህም በፊቱ ስሙ ኦሮሞ ስለሆነ ምን አይነት ስም ነው ተብሎ የተሸማቀቀ የሚሄድበት አመራር ላይመጣ ይችላል። የግድ በፊቱ አሸማቃቂ ስርዓት ነው መቀጠል ያለበት? ሁሉንም እኩል የሚመለከት አመለካከት ከመጣ ኦሮሞም እንደ ነዋሪነቱ ሊጠቀም የሚችልበት ሁኔታ ነው ያለው። ግን ኦሮሞ በመሆኑ ልዩ ጥቅም ሳይሆን ነው ይላሉ ክቡር ጠቅላይ ሚኒስትራችን። ኦሮሞ በመሆኑ የሚያገኘው ልዩ ጥቅም ሳይሆን ኦሮሞ በመሆኑ ሊያገኛቸው ኢትዮጵያዊ በመሆኑ ሊያገኛቸው የሚገባ ጥቅም። በክልል ደረጃ የምንወስድ ከሆነ ደግሞ ኦሮሚያ በመጥቀሟ የኦሮሚያ ክልል በመጥቀሟ በጠቃሚነቷ መጠቀም እንዳለባት የሚያምን ከሌሎች ክልላት ከሌሎች ክልሎች በተለየ መልኩ በጣም እየጠቀመች ስለሆነ ሌላው ቢቀር ቆሞ የምናየው
እንጻ አሸዋ የሚመጣው ከዛ ነው። በየተፈጠሩን ህግ መሰረት ባላደረገ መልኩ የወጡት ይሄ አርማታዎች የወጡት ድንጋዮች ተፈንቅሎ የሚመጡት ከኦሮሚያ ክልል እንደ ነው። ኦሮሚያ ላይ የተገነቡት ፋብሪካዎች አዲስ አበባ ቅርብ ላይ ስለሆኑ በጣም ብዙ ፋብሪካዎች ተገንብተዋል። አዎ ብዙ ፋብሪካዎች ተገንብተዋል። እንዳውም የተሰሩ ዶክመንተሪዎች አሉና የዛ ፋብሪካ ውስጥ ልጆቻችን አይደለም ውሾቻችን እንዳይገቡ እኛም እንዳንሰራ የምንደረግበት ብሎ አርሶ አደሩ በእንባ ታጅቦ የሚመልሱት መልስ አለ። ምናልባት ቪዲዮውን ከፈለክ ሌላ ጊዜ በማስረጃነት ታቀርቦ ዘንድ ልልክልህ ወይንም ልሰጥህ እችላለሁ። ግን አሁንም ፋብሪካው ሲመጣ ፋብሪካዎቹ የሚመጡት የሚቋቋሙት ይሄ በጥናት ስላልሆነ ቦታ ስለተገኘ ለቦታ ወረራ ብቻ ስለሆነ አብዛኛው ማለት ነው እና የግል ጥቅም መሰረት ያደረገ ስለሆነ አሁን እኮ ፋብሪካ አለ የሚከፍሉት ክፍያ እኩል ነው ለኢትዮጵያውያኖችም ቢሆን ይሄ ለሌሎች ብሔር ብሔረሰቦችም ቢሆን የሚያወጡት የሚጎዱበት ጉዳትና የሚከፈላቸው ዋጋ እኩል ነው ተመጣጣኝ ነው ወይ ብለን ብንጠይቅ በጣም የዘቀጠ አሁን ኦሮሚያ ክልል ውስጥ ራሱ አሁን እዚህ ፊንፊኔ ብቻ ሳይሆን ኦሮሚያ ክልል ወጣ ብለ የምትመለከት ቢሆን ያሉት ፋብሪካዎች ቆሻሻን የሚለቁት ወደ ወንዙ ነው። ይሄ ጭሱን የሚለቁት ወደ ደጅ ነው። ግን ማገዶ ምናምን ይሄ በጣም ሌላኛው ዓለም ላይ ሰርቶ አገልግሎ ያገልግሎ ዘመኑ አብቅቶ ሰልባጅ ሆነ የሚመጣው ፋብሪካ ወይንም ደግሞ ይሄ መሳሪያዎች የሚመጡት ሰልባጁ ስለሆነ እዚህ አርጅተው ይሄ እንደ ኤንትሬ መኪና የሚበክሉ ናቸው ወይንም ደግሞ ማገዶ ምናምን የሚጠቀሙ ናቸው። ማገዶ ባይጠቀሙ ራሱ ደግሞ ቆሻሻው ለአሁንም ለዞሮ ዞሮ ለኦሮሚያ ነው። ቢሆን ግን መሬቱ ያስረከበው ገበሬ ሼር እንዲገዛበት የሚበረታታበት በወጪው ራሱ በተሰጠው ካሳ ባለቤትነት መብቱ እንዲረጋገጥ የሚደረግበት የሆነ ጠቃሚ የሚመስል ቀና አመለካከት ያለው የድርጅት መሪ ወይንም ደግሞ የከተማ መስተዳደር ቢኖርና እንደዚህ አይነት ለምሳሌ ለአካባቢህ ምን ታደርጋለህ ለዛ አካባቢ ተወላጅ መንገድ ዘረጋለሁ ራቅ ብሎ ካለ ማለት ነው ትምህርት ቤት እገነባለሁ የመጠጥ ውሃ ችግርን እቀርፋለሁ ብሎ ቃል እንዲገባ ቃል የገባን ነገር ደግሞ እንዲከውን ካልሆነ ግን ሊጠቅም ስላልመጣ ፋብሪካ አለን ማለት ምን ያደርጋል? አሁንም እኔ የለበስኩት ልብስ የመጣው ከዛ ነው። ብዙ ጨርቃ ጨርቅ ፋብሪካዎች ሊኖሩ ይችላሉ። ይሄ ተራማጆች አይደለንም ተራማጆች አይደሉም። ይሄ በእያንዳንዱ ክፍሎች ላይ ያሉት ሰራተኞችም ይሄን ነገር ላይ እየሰሩ አይደለም። ስለዚህ አሁንም ችግሩ የሚያመዝነው ገበሬው አርሶ አደሩ ላይ ነው። አሁንም ችግሩ የሚያመዝነው የደሃው ማህበረሰብ ላይ ነው። ከእጅ ወደ አፍ የሆነ የዕለት ቁርሱ ከእጅ ወደ አፍ የሆነ እስቲ አሁን በ800 ብር የትኛው ነው ቤተሰብ ነው ሊተዳደር የሚችለው? በ800 ብር በ670 ምናምን ብር የትኛው ቤተሰብ ነው ሊተዳደር የሚችለው? የፋብሪካ ሰራተኛው ግን እንደዛ ነው። ችግራቸውን ለመቅረፍ ሲሉ ትምህርት ያልጨረሰ ሰው ሁላ ሄዶ እዛ ቀን ሰራተኛ ይሆናል፣ በቤተሰብ ደረጃ ማለት ነው። ይሄም በአካባቢ የማውቀው ነገር ነው፣ በተጨባጭ የማውቀው ነገር ማለት ነው። አይ ግን አሁን ያልከው ምናልባት ከቅድሙ ጋር እንዳይጋጭ እፈራለሁ። በ800 ብር መቀጠር በ600 ብር መቀጠር እና ቀደም ብለህ የገለጽከው እንኳን እኛ አይደለንም ውሾቻችን እንዳይገቡ ይከለከላሉ ያልከው አገር አቀፋዊ ሳደርገው እና የመላው ብሔር ብሔረሰቦች እዛ ፋብሪካ ውስጥ ሰርተው የሚጠቀሙ ከሆነ ወደ ከተማ ፈልሶ የመጡ ከከተማ ከውጭ ክፍለ ሀገር አሊያም ደግሞ የዛ አካባቢ ማህበረሰብ መጥቶም እዛ ውስጥ ተገናኝቶ ቤተሰብ የመሰረተ ሰው ለላቡ ተመጣጣኝ የሆነ ዋጋ እየተከፈለው አይደለም ለማለት ነው። ከኦሮሞ ማለፍ ለሌላኛው ማለት ነው። ስለዚህ ልክ እንደ ኦሮሞች ሁሉ ሌሎች ብሔር ብሔረሰቦችም ተገቢ ክፍያ አያገኙም? በክፍያ አያገኙም፣ አያገኙም። እሺ፣ መጀመሪያ የተነሳንበትን ጥያቄ ግን እቺኛዋን ይሄ አንድ የተመጣጣኝ ቦታ ባለመያዝ ጥራታቸውን የጠበቁ የጥራት ደረጃውን የጠበቀ ምናምን ምርት ባለማቅረብ የሀገሪቷ ኢኮኖሚ ላይ ምናምን ይሄ አይዳሊስት ከመሆን የተነሳ ኢምፔሪካሊ የምንመለከተው ለውጥ የለም። እሱ የታወቀ ነው። እሺ፣ ቀደም ብዬ ያነሳሁልህን ጥያቄ ምናልባት በደንብም ስላነሳ ነው ድጋሚ ላመጣው ነው። የኦሮሚያ ክልል በተለይ ከአዲስ አበባ ተገቢውን ጥቅም አላገኘች የሚለው ላይ አንተም በደንብ እያነሳሁ ስለነበር አሁን የመጡት የለውጥ አመራሮች በተለይም ደግሞ አዲስ አበባ ከተማ አስተዳደር እሱን ከመመለስ አንጻር እየመለሰ ስለሆነ ነው ድጋፍ እናደርግለት እየተባለ ያለው እየመለሰ ነው ጥያቄውን እየመለሰለት ነው ማለት ይከብደኛል። ይሄ ልዩ ጥቅም ምናምን የሚለውን ምናልባት ህገ መንግስቱ ላይ በጥቅሉ ተቀመጠ እንጂ ይሄ ልዩ ጥቅም የሚባለው አርቲክሉ ላይ አርቲክልና ሰብ አርቲክሉ ላይ ተቀመጠ እንጂ
ዝርዝር የሆኑ ነገሮች ስላልተቀመጡ ላተገባብሩም ችግር ይሆንባቸው ሊሆን ይችላል። ይሄ እኮ ጥያቄ የተነሳው እኔ በእድሜ ሙሉ ማቆት ጥያቄ ነው። ኦሮሞ ስለመጣ ይመልስ ይሆናል ብሎ ስጋት ስላደረባቸው ልንጎዳች እንችላለን ብሎ አጉል ጥርጣሬ ስላደረባቸው ብቻ ይሄኛውን ጥያቄ ይዘውት ሄዱ እንጂ ዶክተር አብይም ሆነ ፕሬዝዳንት ለማ ከመምጣታቸው በፊት እነሱ እንዲመጡ ምክንያት የሆነውን ጥያቄ ራሱ ይሄኛው ነው ማለት የንዴታችን ምንጭ ማስተር ፕላን እንደሆነ በቁጥጥ አስተዋሳለ ብዬ ገምታለሁ። የቋንቋ ችግር እንደሆነ ታቃለ ብዬ ገምታለሁ። የባለቤትነት ይሄ የማል አድሚኒስትሬሽን ኢሹ እንደሆነ ታቃለ ብዬ ገምታለሁ። ይሄኛው ነገር አልተቀረፈም አሁን። ስለዚህ ግዜ ተሰጣቸው ምናልባት እንዲረቅ ሌላ ሂደት እየተከደ ነው ብሎ ህዝቡ ጆሮ ዳባ ልበስ በሚመስል መልኩ እየኖረ ነው እንጂ ቢመለስ ኖሮማ ይሄ በጥርጣሬ ብቻ እንደዚህ አይነት አቋሞች ያቋም መግለጫዎችን የሚሰጥ የስድብና አዳዎችን ወጣቱ እንዲያስከድ የመፈክር አይነቶችን የሚያራምድ አካል ራሱን ያጠፋል ብዬ የሚጠረጠራልኝ ገና ቢፈጠር ቢሆን ኖሮ ማለት ነው። ምክንያቱም ቢያንስ ቢያንስ እያንዳንዷ በተመኑ ከሆነ ፈሳሽ ከሆነ በአንድ ሊትር ይሄኛው ብር ሊከፈላት ይገባል ቆሻሻ ሲወጣ በሲሄድባት ማለት ነው ስለሚል ሲስተማቲክ በሆነ ወይ የሚሰላ ከሆነ እንጎዳለን ብሎ ስለሚያስቡ ቀድሞ ራሳቸውን ይጎዳሉ ብዬ ገምታለሁ። ዲፕሬሽን ግን የኢንጂነሩ አስተዳደር እንግዲህ የመመለስ በዚህ አንድ አመት ውስጥ ወይም አንድ አመት አለፈው እንግዲህ በዚህ ሂደት ውስጥ የመመለስ ጉዳዮችን በአግባብ እየሄደባቸው ካልሆነ ጥያቄ ማቅረብ ለምን አልሆናችሁም? ታዲያ ጥያቄ የሚያቀርቡ ወገኖችን ወደ መግፋት ለምን ሄዳችሁ? እናንተ ስለምን ጥያቄ ማቅረብ ተዋችሁ? ያ ማለት በተቃውሞ ሳይሆን ህጋዊና ሰላማዊ በሆነ መንገድ ጥያቄ ማቅረብ ላይ አልተውንም። ጊዜ ለሁሉም ነገር ግን ጊዜ ይፈልጋል። አሁን የሰለጠኑት ሀገራት ናቸው የምንላቸው ነገሮች ከድሮ በተለየ አምራች ናቸው። ይሄ ቴክኖሎጂውን እየተጠቀምና ምናምን አለ። ይሄ ቴክኖሎጂውን፣ ኬሚካሉን፣ የማምረቻ ዘዴው ሁሉ የተሻለ የምንልበት ደረጃ ላይ የመጨረሻ ቴክኖሎጂ እያለን የምንሰማበት ማስታወቂያ ላይ ነው። ግን ጊዜን ቻለንጅ ሊያደርጉት አልቻሉም። ጊዜ የሚያስፈልግ ከሆነ በጊዜ ሂደት ስለዚህ ጊዜ ሊሰጥ አይ ጅምሮቹ ከሌሉ ብዬ ነው እኔ ጅምሮቹ አሉ ብለህ ታምናለህ አንተ? ጅምሮቹ ከሌሉ ጅምሮቹ እንዲኖሩ መስራቱ አይጎዳም። ፍላጎት ካላቸው የአዲስ አበባ ከተማ ነዋሪዎች ልጆቻቸውን በአፋን ኦሮሞ እንዲያስተምሩ ብሎ ወደ ክፍለ ከተማው መመሪያ ተላልፈዋል። ቋንቋችን አይገፋ እያለን ያለው ቋንቋችን አይሞትብን እያለን ያለ ነው ደግሞ በእንደዚህ አይነት ሂደቶች ስለ ጥያቄ መልስ ስለሚያገኝ ጅምሮች ያን ያለ የጎላ ጅምር አይደለም። አሁን አማርኛ አፋን ኦሮሞ የፌደራል ቋንቋ አይሆንም ብሎ የሚሰጋ ሰው ባለበት ይሄኛው ትልቅ ራስ ምታት ሊሆንበት ይችላል ብዬ ስለምገምት ነው። እንደዚህ አይነት ጅምሮች አሉ። ኦሮሞን ሲያገኙ ኦሮሞን ትግራይ ክልል ሲሄድ በትግራይ በሌላም ቋንቋ ሲችል በሌላ ቋንቋ የሚያናግር ጠቅላይ ሚኒስትር ስላለን የድሮ ግን አግላይ ስለሆነ የአሁኑ ትንሽ አካታችነት ስላለው ንቀትም ስለሌለው ይሄ ጥሩ ጅማሮ እንደሆነ የምንወስድ ከሆነ ጥሩ ነው። ያ ነው መሆን ያለበት ብዬ ገምታለሁ። የመጨረሻ ጥያቄ ላንሳ። አዲስ አበባ የውክልና ጦርነት እየተካሄደባት ያለች ከተማ ናት። ይሄ ፕሮክሲ ዋር ማለት ከብሔሮች ውክልና ጋር ተያይዞ እንደዚህ አይነት አውዶች አሉ። በተለይ ከአማራና ከኦሮሚያ የፖለቲካ ሊቃን አንጻር እንደዚህ አይነት ነገሮችን እየተመለከትን ነው ማለት ይቻላል። በኢትዮጵያነት ሽፋን በሃይማኖት ከለላ ተደርጎ ያው እንደነ ባላደራ ምክር ቤት ያሉት ምክር ቤቶች እያደረጉ ነው። አሁንም ደግሞ አሁንም አይደለም ግን መክፈት የጀመረው እንደዚህ አይነት ጦርነት ግን ሽፋን ማለት ማለት የኢትዮጵያነት ሽፋን ማለት የቀደምት አባቶቻችን ምናምን የሚል አይነት ይሄ እንደዛ አይነት አመለካከት አላቸው። እነሱ በመግለጫቸው አላቸው። እኔ መግለጫቸው ላይ የቀድሞውን ኢትዮጵያዊነትን መለስ የሚል ነገር አልተመለከትኩም። ከነሱ በላይ ሊናገር የሚችለው ባንዲራቸው ከጀርባቸው አለ። ባንዲራ አመለካከት እንዳለ ሆኖ ባንዲራ አመለካከትን መግለጽ እንደሚቻል ታውቃለህ። ሰንደቅ ዓላማችን ላይ ብሔራዊ መግባባት የለም ብዬ ነው። ህገ መንግስታችን ላይ ግን አለ። ህገ መንግስታችን ላይ መኖሩ ህገ መንግስቱ ራሱ ብሔራዊ መግባባት የለበትም ብለው የሚያምኑ ወገኖች ስላሉ ይዘን ሳንወጣ
ይዘን ሳንወጣ እንዲሆን ይዘን እንድንወጣ ይፈቀደልን ማለት አንድ ነገር ነው። ይሄውን አንዳንድ እንደውም ግራ የሚገባኝ ነገር ፖለቲካ ፓርቲ የሚጠቀምበታል የእምነት ተቋሙ የሚጠቀምበታል በዚህኛው አረንጓዴ ቢጫ ቀይ ባንዲራ ልሙጡ ባንዲራ ማለት ነው። ያ አማራ ክልላዊ መንግስት ብቻ ነው ያን አለም አይጠቀምበት እንጂ እንዳሉ አማራንን ባዮች ይጠቀሙበታልና ይሄ ማለት ድንበር ማለት ይከብደኛል። የሆነ በቃ ይሄኛው እስከዚህ ለምሳሌ አባገዳና የኦነግ ባንዲራ አለ። በአሁኑ ደረጃ ደግሞ የኦሮሚያ ክልላዊ መንግስት ባንዲራ አለ። አርማ ባንዲራ ምን የሆነ ስያሜዎች አላቸው ግን የሆነ መል የሚለያዩበት ነገር አለ። የፓርቲው የድርጅቱና እንዳጠቃላይ ደግሞ የኦሮሞ ተብሎ የሚታሰበው የአባገዳ ባንዲራ አለ። እኔ እሱኛውን የአባገዳን ባንዲራ ይዤ ስወጣ ፍልስፍናዎችን ሊገልጹልኝ የሚችሉ ጥቁሩ ይሄን ይወክላል፣ ቀዩ ይሄን ይወክላል፣ ነጩ ይሄን ይወክላል፣ ይሄኛው ደግሞ በኦሮሞ ህዝብ ፍልስፍና እንደዚህ ነው ብዬ የምገልጽበት ማለት ነው። ይሄ እንደዛ ከሆነ ቀይ ቢጫ አረንጓዴውን መያዝ የኔን አስተሳሰብ የሚወክላል የሚል ወገን ይኖራል ይኖራል ግን ኢትዮጵያን ይወክላል የሚል ነገር አይዋጥ ለብዙዎቻችንም አይዋጥም። እንዳውም ይሄ ጠባሳችንን ይነካካብናል። እሺ ስለዚህ የውክልና ጦርነት አይደለም እዚህ ከተማ ላይ ያለው አለ ግን ብልጠት ሊበልጥ የሚፈልግ የባለዳራ ምክር ቤቱ ስላለ በኢትዮጵያነት ስም የጋዜጠኞች ስብስብ የፖለቲካሉ ይሄ የእምነት ተቋማት የውክልና ያለለበት ምናምን ግን ጋዜጠኞች ብዙ የመናገርና ወደ ፖለቲከኞቹ የመቅረብ ዳታ የመሰብሰብ ብልጠት ስላላቸው ወይንም ደግሞ ልምዳቸውም ስለሆነ በሷኛው ነገር ተጠቅመው ሊሸፋፍኗት ይፈልጋሉ እንጂ በግልጽ የሚታይ ነገር አለ። እሺ ሁለቱ ባለደራዎች አክቹሊ የአዲስ አበባ ምክር ቤት ነው ይሄኛው ባለደራ አለ አብሮ የመስራት ነገራቸው ላይ እንደው የተመለከተው ምን ቢሆን ጥሩ ነው? አሁን ያለውን የፖለቲካ ልዩነት ለማስታረቅ በጠረጴዛ ዙሪያ ተቀምጠው ቢወያዩ የተሻለ ነገር ነው። እኔ እና አንተ እንደምናደርገው አንተ ውጭ ሆነ እንዲሁ ከምትዘልፈኝ እና ከምትተቸኝ ከምትሰድበኝ ኦብሳ እንደዚህ አይነት ነገር አለ ለምሳሌ ግማሽ ግማሽ መንገድ እንሄድ ከዶርም መጣ አልወሰድከኝም ከዶርም ወጣ ብዬ ደጅ ላይ ነው የተገናኘ ነው እና እንደዚህ አይነት መንገድ ከመጣም በኋላ ደግሞ እርግጠኛ ነኝ የሆነ ተስፋ ማደርገው ነገር አለ ይህ ፕሮግራም ያማረ ይሆናል ብዬ ስለተገናኘን እና ስለተወያየን ጥሩ ፕሮግራም ሰርተናል ብዬ ስለምናስብ ስለተገናኙ እና ስለተወያዩ ጥሩ ኢትዮጵያን ጥሩ በአዲስ አበባ ኢሹ ላይ ብቻ ከሆነ ጥሩ የአዲስ አበባን ጥሩ ኢትዮጵያን ጥሩ ስብዕናን ይገነባሉ። የወጣቱንም መስተሳሰብ ዝም ብሎ ከፖለቲካ እና ወሬ ከመንዛት በዘለለ መልኩ ተራማጅ የሆነ እውቀት ፈላጊ ለውጥ ፈላጊ ለለውጥ ፍላጎት ብቻ ሳይሆን አበርካችም የሚሆን ወጣት ያመርታሉ ብዬ ገምታለሁ። የመጨረሻ ብዬ እንደገና የመጨረሻ ላነሳ ነው መግለጫውን ከሰጠ ይሄ አንተ በመግለጫው ላይ ተገኝተ ጥያቄ ካነሳ በኋላ ምናልባት ከማህበረሰቡ የደረሰብህ ዛቻ ማስጠንቀቂያ እንዲህ አይነት ነገሮች አሉ መንገድ ላይ የታዘብካቸው? በሀገር ውስጥ የተለመደ ነገር ስላልሆነ ማለት እኔ ውጭ ሀገር ኖሬ አይደለም ግን እንዲሁ ጥሩ ነው ብዬ የማስባቸው ነገሮች ሀገራችን ውስጥ እንደሌለ ማለት አሉ፣ በጣም አሉ። የግዳ ስርዓትን የምንመለከት ከሆነ የአነጋገር የመናገር ልምድን የማይከለክል ምናምን ብዙ ነገሮች ዲሞክራሲ የሚባሉ ነገሮችን ያሉበት ነገር ነው። የአሁኑ ትውልድ ሙሉ በሙሉ አናውቀውም ግን ተስፋ እናደርጋለን ወደፊት እንደምናውቅና ይሄ ማህበረሰቡ አሁን የፊንፊኔ ከተማ መስተዳደር ነዋሪዎች አብሶ ወጣቱ ያልጠበቁት ነገር ስለሆነ አመፀኛ እንደሆንኩ ስለሚያስቡ ቄሮ የሚለውን ስምን በይፋ ስለምጠቀም የሆነ ለማፍረስ የመጣው ስለሚመስላቸው በጥላቻ አይን የመመልከት የመደናገጥ ይሄ ቢመቻቸው በአይናቸው አሲ ቢረጩብኝ ደስ ይላቸዋል። አስበው ባይወጡበትም ማለት ነው። ግን አልፈርድባቸውም። አልለመድነውም፣ አልለመድኩትም፣ አልለመዱትም። የኖርንበትም ሂደት የመፈራረጃ አይነት ሂደት ስለሆነ ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን ከኦብሳ አብዲሳ ጋር ነበር ቆይታ ያደረግነው። በተለይ ራሱን ባላደራ ምክር ቤት ብሎ በሚጠራው አካል መግለጫ ላይ ተገኝተው ጥያቄያቸውን ካነሱና ከዛ በኋላ በማህበራዊ ድረገጽ ብዙ መነጋገሪያ ከነበሩ ወጣቶች መካከል አንዱ ነው። ስለነበረን ጊዜ ሁሉ ኦብሳ በጣም አመሰግናለሁ። እኔም ከልብ አመሰግናለሁ።